የተከበራችሁ የኦሮሞ ህዝብና እንደዚሁም የሀገራችን ህዝቦች መስከረም 22 ቀን 2009 ዓ.ም ተመረጠ በሆራ አርሰዴ ሬቻ በዓል ላይ በተፈጠረው መጨናነቅና ግርግር ህይወታቸውን ላጡ ዜጎቻችን የተሰማንን ሀዘን በመግለጽ ለሟች ቤተሰቦችና ለተጎዱ ወገኖች መጽናናትን እንመኛለን። እንደዚሁም በዚህ ምክንያት ችግር ውስጥ የገቡ ቤተሰቦች መንግስት ምንጊዜም ከጎናቸው ሆኖ የሚያግዛቸውና እስከመጨረሻው አብሯቸው የሚቆም መሆኑን በዚህ አጋጣሚ ማሳሰብ እወዳለሁ። የሬቻ በዓል ከገዳ ስርዓቶች አንዱ ነው። የገዳ ስርዓት በውስጡ ብዙ ስርዓቶችን የሚያከናውን ነው። ከዚህ ውስጥ አንዱ ሬቻ ነው። ሬቻ ክረምት አልፎ የጨለማው ጊዜ አልፎ ወደ በጋ በሚሸጋገርበት ወቅት የኦሮሞ ህዝብ ለአምላኩ የሚያቀርበው ምስጋና የሚያቀርብበት ስነ ስርዓት ነው። ህዝባችን ይሄን የምስጋና ስነ ስርዓቱን በበቂ ዝግጅት ከረጅም ጊዜ ጀምሮ በአባገዳዎች ህብረት በመንግስትና በህዝቡ በጋራ ይሄን ስርዓት በጥሩ ሁኔታና በሰላማዊ መንገድ ለማከናወን ዝግጅት አድርጎ እስከመጨረሻው ሰዓት ስርዓቱ በጥሩ ሁኔታ ሲከናወን ከቆየ በኋላ በመጨረሻው ዕለት ባህላችን እንዳድግ የገዳ ስርዓት በአለም አቀፍ ደረጃ ዕውቅና እንዳያገኝ የሚሹ ኃይሎች በፈጠሩት ግርግር በተጨናነቀ ሁኔታ ወገኖቻችን ህይወታቸውን አጥተዋል። ይህ ሁኔታ እንዳይከሰት መንግስት አስቀድሞ ሰፊ ዝግጅቶችንና ጥረቶችን ሲያደርግ ቆይቷል። አባገዳዎችም ሰፊ ዝግጅትና ጥረት አድርጓል። ብዙሃኑ ህዝብም በተመሳሳይ ሁኔታ ሰላሙን ለማስከበርና በሰላም ስርዓቱን አክብሮ ለመመለስ ሰፊ ዝግጅቶችን አድርጎ ሲያከናውን የቆየ እንደነበር ይታወቃል። ይሁን እንጂ እነዚህ የነውጠኛ ኃይሎች አስቀድሞ የተዘጋጁበትና ስርዓቱን ለማበላሸት ሆን ብሎ አስቦ የመጡ በመሆናቸው በፈጠሩት ሁከት የወገኖቻችን ህይወት እንዲያልፍ ሆኗል። ይህን ካደረጉ በኋላም የወገኖቻችን ህይወት ያለፈው መንግስት በፈጠረው ችግር ነው በሚል መንግስት ተኩስ እንደከፈተ በማስመሰል በተለያዩ የማህበራዊ ድረገጾች ላይ የለቀቁበት ሁኔታ ተስተውሏል። እውነታው ግን በአካባቢው የነበረው ህብረተሰባችን፣ ይህን በዓል ለማክበር በቦታው የተገኘው ህዝባችን፣ እንደዚሁም የሀገር ውስጥና ዓለም አቀፍ ሚዲያዎች፣ ከዚህ ባለፈም የተጎጂ ቤተሰቦችም በቦታው ተገኝተው እንዳረጋገጡት፣ እንደዚሁም የተጎዱ ወገኖች በሆስፒታል ሲደረግላቸው በነበረው እርዳታ እንደተረጋገጠው በተፈጠረው መጨናነቅና መረጋጋት ህይወት ያለፈ እንጂ መንግስት ከምድርና ከአየር በተኩስ ፈጅቷቸዋል ብለው እንዳስወሩት እንዳልሆነ በግልጽ ይታወቃል። መንግስታችን ከሁሉ በፊት ለህዝባችን ማንነት የታገለና ህዝቡም ማንነቱን ለማስከበር አሁን እየሰራ ያለውን ባህሉን የማሳደግ ስራ ይህንን መብት እንዲያገኝ ሲታገልለት የነበረ አንዱ የማንነት መገለጫው ይሄ በዓል ስለሆነ ይህን በዓል መንግስት በስርዓቱ እንዲከበር ለማድረግ ሰፊ ጥረት ነው ሲያደርግ የነበረው። ይሁን እንጂ እነዚህ ኃይሎች በፈጠሩት ችግር በህዝባችንም በወገኖቻችንም ላይ ሀዘን ደርሷል። ይህንን ሀዘን ይቋቋሙት ዘንድ መንግስት ከጎናቸው እስከ መጨረሻው እንደሚሆንና አስፈላጊውንም እገዛ እንደሚያደርግ በዚህ አጋጣሚ ቃል ለመግባት እፈልጋለሁ። በሌላ በኩል እነዚህ ኃይሎች አሁንም ሁከቱን ለማስቀጠል በተለያየ መንገድ ይህንን ችግር መንግስት እንደፈጠረው በማድረግ በማስወራት ህዝቡ እንዳይረጋጋና ለተለየ ተጨማሪ እልቂትም ለመጋበዝ የሚያደርጉት እንቅስቃሴ ያለ ስለሆነ ህዝባችን ይህንን አውቆ ከዚህ በፊት ሲያደርግ እንደነበረው ሁሉ ያለምንም የሃይማኖት፣ የዘር፣ የጎሳ ልዩነት
ሰላሙን ለማስከበር ከመንግስት ጎን በመሆን አስፈላጊውን ስራ ሁሉ እንዲሰራ ጥሪያችንን እናከብራለን። እንደዚሁም መንግስት የጀመረውን የገዳ ስርዓት በዩኔስኮ የማስመዝገብ ስራ አጠናክሮ የሚቀጥልና የአባገዳዎች ህብረትም ሆነ ህዝባችን ጥያቄዎቻቸው በጸረ ሰላም ኃይሎች በመንገድ ተደናቅፎ የማይቀር መሆኑን በዚሁ አጋጣሚ ለማስገንዘብ ወዳለው መንግስት ይህንን እስከመጨረሻው ሄዶ ማድረግ የሚገባውን ባህሉን የማሳደግ የህዝባችንን ባህል የማሳደግ በዓለም እንዲታወቅ የማድረግ ስራዎችን አሁንም አጠናክሮ የሚቀጥል ነው የሚሆነው። ከዚህ በተጨማሪም ህዝባችን ሰላሙን ለማስከበር በሚያደርገው ጥረት ሁሉ መንግስት የህግ የበላይነትን ለማስከበር የሚያደርገውን ጥረት አጠናክሮ የሚቀጥል ይሆናል። በአጠቃላይ ለተፈጠረው አጠቃላይ ያዘንድባብ ለህዝባችን መጽናናቱን